ጤና ይስጥልኝ የተከበራችሁ አድማጮቼ። ይህንን ታሪክ ከ18 ዓመት በላይ ብቻ ያደረኩት በጣም ብልግና ያለበት ታሪክ ሆኖ ሳይሆን ከዚህ በፊት ባቀረብኳቸው ታሪኮች ላይ አንዳንድ ቃላቶች እንደወረዱ ሲነበቡ የሚያስቀይማቸው ሰዎች ስላሉ እንደማስጠንቀቂያ ቃላቶቹን እንደወረዱ ስለማነባቸው ቅሬታ ካላችሁ ይህንን ትረካ እንድትዘሉትና ሌሎች ታሪኮች እንድታዳምጡ ጋብዛለሁ። ታሪኩን ያገኘሁት አልፋ ተረክ በሚል ርዕስ 11 ደራሲያን በጋራ ካሳተሙት መድብል ላይ ነው። ይህ መድብል 30 ታሪኮች ያሉት ሲሆን ወጣጫጭር ርዕሶችና ትርጉም ስራዎችም ይገኙበታል። ቆንጆ ቆንጆ ታሪኮች ስላሉበት አጫጭር ታሪኮችን የምትወዱ አድማጮች ሙሉውን እንድታነቡት ጋብዛለሁ። ወደ ታሪኩ እናልፋለን። ምዛዥ ደራሲ አድናን አሊ። አልፋ ተረክ የ11 ደራሲያን ስራዎች በሚል ርዕስ በ2011 ዓመተ ምህረት ከታተመ መድብል የተወሰደ። የብረት በሩ ተከፍቶ እንደወጣ አንገቴን ወደ ሰማይ አንጋጥጬ ለረጅም ደቂቃ ቆሜ ቀረው። ጸሎትም ምስጋናም አልነበረበትም። እንዲሁ ሰማይን የማየት ናፍቆት ነበር አንጋጦ ያስቀረኝ። ማልቀስ አልችልም፣ የእንባ ከረጢቴ ደርቋል። ከዚህ በኋላ ማልቀስ ምን እንደሆነ አላውቅም። ሰማዩን እያየው አፌን ደምደም የሚል ነገር ተሰማኝ። እንደዚህ ሐዘንና ንዴት ሲሰማኝ አፌን ደምደም ይለኛል። የእውነት ደም ባይኖርም ምራቄን በምተፋ ሰዓት ደም የተቀላቀለ ይመስል ቀይ ይሆንብኛል። ያኔም ወደ ውስጥ ዋጥ አድርገዋለሁ። ልጆኜ ምላጭ ወይም ምስማር ወይም ማንኛውም ስለት ያለው ነገር እጄን ሲቆርጠኝ ደሙ ቶሎ እንዲቆም በሚል ደምህን ምጠጠው ይሉኝ ነበር ሰዎች። አሁንም ያደረኩት ይሄንም መሰለኝ። የቆሰለውን እኔ የመንፈስ ደሙ ቶሎ እንዲቆም ደምደም የሚለውን ምራቄን ዋጥ አደረኩ። ከዚህ ቀን ጀምሮ ምራቁን የዋጠ ሰው ሆንኩኝ። በፊት በግልጽ ያልገቡኝን ነገሮች ሁሉ ከድሜ ጋር እየተረዳሁኝ መጣሁ። ነገሮችን ማገናዘብ ቻልኩ። በተለይ በተለይ በፊት ነውላላሁኝ የማሳልፋቸውን ነገሮች አሁን ግልጥልጥ ብለው በተነቃቃ አእምሮ ማየት ጀመርኩ። ሰውነቴና ከነባራዊው ዓለም ጋር ያለኝ ተሳትፎ እጅጉን የደበዘዘ ሆነ። በደብዛዛውና በፈዛዛው ሰውነቴ ውስጥ ያለው አእምሮዬ ግን ከመቼውም በበለጠ የተነቃቃና ፈጣን ሆነ። ለምሳሌ አንድ ሰው ከንፈር ቢመጥልኝ፣ በተለይ ከንፈር መምጠጣቸውን እያሳወቁኝ ማወቄንም አውቀው ከንፈር መምጠጣቸው እንዳይታወቅ ያደረጉ የሚመስሉትን ሳገኝ ሶስት ጥያቄዎችን እጠይቃለሁ። አንድ፣ ከንፈር የመጠጠልኝ ማን ነው? ሁለት፣ እውነት ይሄ ሰው አዝኖልኛል? ሶስት፣ ከኔ ምን ይፈልጋል? እነዚህ ጥያቄዎች እንደዋዛ የሚታለፉ አይደሉም። አንድ የስልክ ጥሪ ህይወቴን ምን ያህል ምስቅልቅል እንዳደረገው አውቃለሁ። ስለዚህ ተራ ናት ብዬ የማልፋት ነገር አትኖርም። ካለፈው ህይወቴ የማልማር ከሆንኩኝ ጅል ነኝ ማለት ነው። ሞኝ አይደለሁም። እንደ ዝንብ፣ እንደ ትንኝ፣ እንደ በረሮ የትም ተረግጦ የትም ተጨፍልቆ እንደሚሞተው መሞት አልፈልግም። ከዝንብና ከትንኝ አሁን የተሻለ ነገር አለኝ ብዬ አስባለሁ። ትልልቆቹ ሲጨፈልቁን ከነሱ ግዝፈትና ከኛ ኮሳሳነት አንጻር መጨፍለቃችንን ሳያውቁ እርምጃቸውን ይቀጥላሉ። ግዙፍ ጫማዎቻቸው ስንት ኮሳሳ ነፍሳትን እንደጨፈለቁ አያውቁም። ላለመጨፍለቅ ከትልልቆቹ መራቅ አለብኝ። ይህንንም በተጠና ሁኔታ ያደረግኩት ነገር ነው። ከትልልቆቹ ለመሸሽ ትልቅ መዋቅር አያስፈልግም። እንዲሁ ተራ ሰው ሆኖ መኖር ብቻ በቂ ነው። እኔ ያደረግኩት ተራ ሁኜ መኖርንና ሁለቱን ጆሮዎችን ከፍቼ ማዳመጥ ነው። በጣም ትልልቅ ወጥመዶች ትንንሽ አይጦችን አይዙም። እኔ ራሴን ተራ እና ትንሽ ሳደርገው ወጥመዱ እኔን ለመያዝ የማይቻለው ግዙፍ ሆነ። ነፍሶቻችንን እንደ ልብስ መስፋት እንችላለን። ስንፈልግ እናሳጥራቸዋለን፣ ስንፈልግ እናስረዝማቸዋለን። ነፍሴን አሳጠርኩት። መሆን የምፈልገውን ትቼ መሆን ወደማልፈልገው ትንሽ ማንነት ራሴን ዝቅ አደረግኩት። አይኖቼና ጆሮዎቼ ግን
እጅጉን በጣም ክፍት ናቸው ራሴን መመርመር አልፈልኩም አሁን ራሴን ማዳመጥ አልፈልግም የፋታ ዘመን እንዲሆንልኝ ፈልጋለሁ በየመሸታው ቤት አመሻለሁ ከተለያዩ ሰዎች ጋር የትም የማይደርስ ከየትም ያልመጣ ታሪክ ያወራ አሳልፋለሁ ማምለጥ የምችለው በዚህ ብቻ ነው ወዱድ ከመታስቀድስ ሴተኛ ዳሪ ጋር አመሻለሁ በርካሽ እተኛታለሁ በርካሽ ብተኛትም እሷ ርካሽ አይደለችም ማምለጫዬ ይሄ ስለሆነ ከግርፋቱ ቁስል ለመዳን መሸታ ቤቶችን አዳርሽ እንቅፋቴን ከሷ ደጃፍ አደርጋለሁ ሰክሬ ግን በማምለጫዬ በኩል ራሴን አሳልፌ አልሰጥም ሁሉም የራሱ አጀንዳ አለው የኔም አጀንዳ የራሴ የግሌ ብቻ ነው የኔ አጀንዳ ከሌሎች ሰዎች አጀንዳ ጋር ስለማይገጣጠም ምንም አይነት ህብረት መመስረት አልቻልኩም ለነገሩ ህብረት ራሱ ብዙ ደካማ ሰዎች በማህበር ተሰብስበው ትልቅ ደካማ የሚሆኑበት ስርዓት ይመስለኛል ከማንም ሰው ጋር ህብረት መፍጠር አልችልም አንድ ማዕድ ላይ ቀርቤ ለመብላት እንኳን እድሉን አልሰጥም ከብርቱካን የቀበሌ 26 ሸርሙጣ ነች ከብርቱካን ጋር ያወራው ራቴን መብራት መርጣለሁ እሷ ማህበር የላትም በዚህ ብቻ ከኔ ጋር ትመሳሰላለች ማናቸው ገፍተው ይጣሏት እንኳን እኔ እሷም አታውቀውም አሁንስ ወድቀሻል ያላት ማን ነው እኔም እሷም አናውቀውም ወድቃለች በሚለው ግን ነፍሶቻችን ተማምነዋል ከነሱ ጋር እኔንም ወድቋል በሚለው ተግባብተናል ሁለት የወደቁ ሰዎች አብረው ቢያመሹ አይገርምም አብረው ቢያድሩስ ታዲያ ሁለት የወደቁ ሰዎች አብረው ራስ ቢበሉም አይገርምም አንድ ቀን እንደለመድኩት በችፑድ ወደ ተከፈለው ቁራሽ ቤቷ ዘው ብዬ ስገባ በመሰረቱ እንደዚህ አይነት ቤቶች ዘው ተብሎ የሚገባ እንጂ ቀስ ተብሎ ተዝናንቶ የሚገባበት አይደለም ዘው ብዬ ስገባ በትንሽ ድስት ያለማችን የመጨረሻዋ ትንሽ ድስት ናት ስጋውት በከሰል ምድጃ ላይ ያንተከተከች ደረስኩ ስታይ ፍልቅልቅ ብላ አቀፈችኝ ቻይ እንዴት ራት ብላለው ይልኩ ሳስብ ግዜ ላንተ ላከልኝ አለች ግንባሬን በሁለት እጆቿ እየደባበሰች እናንተም እግዚአብሔርን ታቁታላችሁ እንዴ ሞቅ ስላለኝ እያሾፍኩባት ነው እስማም ወልድ አማተበች እንዴት አንተ ምን ሳጠፈኛ በሆነ እግዚአብሔርን ግን አልከደም እንደማኩረፍ ቃጣት ብርቱካንም እንደሚስት ታኮርፋለች ለካ ይሄንን እስከዛሬ መቻወኩኝ ይልቅ ቶሎ ብለሽ እንጀራውን አምጪና አራታችንን ብላ አልኳት ርቦኛል በተለይ ከከሰል ምድጃው ላይ ካለው ድስት ገርበብ ተደርጎ ከተከደነው ክዳን ሾልኮ የሚወጣው የመልካም ወጥ መዓዛ ራቢን የበለጠ ጨመረው አብሪያት እንደምበላ ስታውቅ ፍንድቅድቅ እያለች እንጀራችንን ልታመጣ ወጣች የዕለት እንጀራችንን ስጠን እያል ሁላችንም እንጸልያለን የአንዱ የዕለት እንጀራ ሌላኛው ላይ ይገኛል እኔ የእሷ የዕለት እንጀራ ነኝ የማታ ዳቦ ብርቱካን የሚነበብ ነፍስ አላት ሁሌ የምታወራልኝ ታሪክ ምንም እንኳ የተደጋገሙብኝ ቢሆንም በልጅነቴ ተዳርኩ ወይንም በ16 ዓመቴ ተደፈርኩ ናቸው በልጅነቱ ያልተደፈረ ማን አለ ሁላችንም ተደፍረናል የማይጠገን የቅስም ስብራት ያልነካው ማን አለ ሁላችንም ተነክተናል በአንድ ድርጅት ውስጥ በአሻሻጭነት በሳምንት 500 ብር እየተከፈለኝ ሰራለሁ በየሳምንቱ እንደ ጉልበት ሰራተኛ እየተከፈለኝ እንጂ ምንም አይነት የቅጥር ስምምነት ከድርጅቱ ጋር አላደረኩም ለነገሩ ስራውም ከጉልበት ስራነት የዘለለ አይደለም የኛ ድርጅት ሲሚንቶ ዓለም ላይ ካሉ ሲሚንቶ አምራቾች ሁሉ የሚበልጥ እንደሆነ ድርጅቱ በአጭር ጊዜ ትርፋማ እንደሚሆን በራሪ ወረቀቶችን ይዞ በመዞር የኮንስትራክሽን ድርጅቶችንና ግለሰቦችን ማሳመን ነው ከሰኞ እስከ አርብ ስራዬ በአዲስ አበባ ጎዳናዎች እየዞርኩ ማሳመን ነው ቅዳሜ ቅዳሜ ጧት ቦሌ ከሚገኘው ቢሮአችን በመቅረብ ስንት ምእመን እንዳሳመንኩ ለአለቃዬ ሪፖርት አቀርባለሁ ሪፖርቴን አቅርቤ ሲጨርስ 500 ብሬን ከገንዘብ ከፋይዋ ተቀብዬ እወጣለሁ
يهينو سراي يني سيمينتو كعالم سيمينتو يشالال بمالت دنبنيو تشم مافراتنو سراي سنت درسو يهون برتوكان انجراو نيزان دمتاج يبيتوان بر كوست بدن بكارك كاركو زاريا دارنو مالتو اكونو بسو عبيت زرق ساهنا متاجنا عالقاو محل اسكم متاجو انجراون بكبات نكاكي كفيستالو اوتوتا ساهنو لاي زرقاجو كفيستالو لاي تنش كراش انجرا ودمريت ودكا كومبس بلان الساجنا انجراون سما جمباروانا سنكتا قرساجو يجي سيت ينجران كبورنت ياسا يجينو وطوم كمد جاولاي ساورد تكوزون تاكربج بطعام ربوين سلنبر تسقب قبي كاتريولاي لرق انجراك ورشي وطو ناسن كتشي قررسكو بطعامي تافتال السوا ترقاك تاس الو تادرسج جنة انجراون قررسج يمي جمريان قرشا لنيا قررسجين هجر مال عالكو بلبي يهني عالي سقب قبنين مالتنو السوا تسقليا ترقاك تام لراسو عالم قرس هالفلقجم يمي جمريان قرشا አጎረሰችኝ ያን ለት እንግዲህ ድንገት ተነስተ እንመርመር አለችኝ እንመርመር የሚለውን ሳትጨርስ ቤት ተከራይተን ከዚያ አዚማም ሰፈር ነውጣ አለችኝ ይገርማል ያንን ምሽት ከቤቷ ወጥቼ ወደ ቤቴ ሲሄድ መንገድ ላይ ሌላ ሌላ ነገር ያሰብኩ ነበር እንጋባ ይያለችኝ እንደነበር ዘንግቼው ነበር ወደዚያች ጠባብ የሴተኛ ዳሪ ቤቷ እንኳን የምገባው ግራና ቀኝ አይቼ ሰዋየኝ አላየኝ ብዬ ተሸማቀቀ ነው ግን ብርቱካንን ማግባት መዋረድ ነው ሁሌ ማታ ማታ ቤቷ ይሄድኩ አይደል እኔም ወደሷ ሲሄድ እሷም ወደኔ ስትመጣ መሃል ላይ ተገናኝተን ጎጆ ቀልሰን ትዳር መስርተን በአንድ ጣሪያ ብንከለልስ ኖር ነው ልክ እንደ ብርቱካን እኔም ሸርሙጭ የለም እንደ ሰለሞን 3000 ቁባቶች ባይኖሩኝም ስካሁን ከሶስት መቶ የማያንሱ ሴቶች ጋር አልወጣሁም ይህንን ሽርሙጥና አይነስ ህብረተሰቡ መገንዘብ ለምን አቃተው ድንግልናችንን እንኳ የት እንደጣን ነው የማናስታውስ ሰዎች እኮ ነን እናንተ ሽርሙጦች ሆይ ድንግልናችሁን የት ነው ያስወሰዳችሁት በአሁን ሰዓት እስከ ሞት የሚያደርስ መስዋዕትነት መክፈል አልሻም በዚህ ምድር ላይ አንድ ቁጥር ነኝ እንጂ ሌላ ምንም አይደለሁም ከቁጥርም ለውጥ የማያመጣው ዋጋቢስ የሚሉት አይነት ነኝ ሞቼም ኖሬም ያው ግን አለመሞትን መርጫለሁና እየኖርኩ ነው አላማይማ እስከ ሞት የሚያደርስ ነበር ታዲያ ምን ያደርጋል አላዳርስ ሲል አላማ ታስተካክላለህ ኢላማህንም ሌላ ቦታ ተተክላለህ ተራ ሰው ሆኖ መኖር ታዲያ ይሄ አይደል ከብርቱካን ጋር ሁሌም ቀልድ ቀልዱን አውርቼ ነበር የምለያት እንመርመር ያለችኝ እለት ግን ቀልድ የሆኑ ነገሮች በሙሉ ከአእምሮዬ ተነው ጠፉ ድንገቴ ጥያቄዋ ብዙ ብዙ አሳሰበኝ ተሰራለህ አለችኝ አየሽ አልኳት ሳቅና ጨዋታ በሌለው አንደበት የማውራትም ጠፍቶኝ ነበር ከተዝታዎቼ መሃል ክፉ ምዛዦችን እየለቀምኩ ነው የኖርኩት በነሱ መሞት አልፈልግም ትልቅ ሰው መሆን ፈልጋለሁ ብዙ ብዙ ነቶች ማውራት ፈልጋለሁ ለሚያዳምጠኝ መቼስ አድማጭ ካገኘሁም አይደል ያልተበረዙ ያልተቀየጡ ያልተሸነሸኑ ነቶችን ማውጋት ፈልጋለሁ ግን ማን ይሰማኛል ወደዚህች ምድር ከመጣሁ ጀምሮ ብዙ አይቻለሁ ከከፍታውም በላይ ከዝቅታውም በታች ደርሻለሁ ለማውጋት የሚሆነኝ ነት አለኝ ግን ማንንም አይሰማኝም እንዲያዳምጡኝ የምፈልጋቸው በጆሮአቸው ተኝተዋል አያዩም አይኖቻቸው ተጋርደዋል ልቦናቸው ታውሯል ሰሚ አድማጭ በሌለበት ማውራት ምን ይጠቅማል አውሩተን አውሩተን የሚሰማን ካጣን ትርፉ ድካም አይደለምን ልቦናቸውን የታወሩትን እንዴት ወደ ብርሃን እናመጣቸዋለን ቢሆንም የነበረውን እውነት አንድ ቀን መዘርገፍ እፈልጋለሁ ማርጀት የምፈልገው ለዚህ ነው በሰከነ አምሮ የጠለለ እውነት የጠራ የነጠረ ሐቅ ማውራት ፈልጋለሁ ዛሬ ላይ ግን አልሆነም አዝመራችን ተበላሽቷል የዘራንበት እርሻ ባህረም ተውጧል
ከፊታችን ተንጣሎ የምናየው የፍቅር መስካችን የሾህና የግለኝነት ማሳ ሆኗል። ነግዶ ማትረፍ ዘርቶ መቃም ወልዶ መሳም ወግ ነው። የሁላችንም ደስታ ነው። የስኬታችን ግብ የዓላማችን ጥግ ነው። ሆን ተብሎ ሰው የዘራውን ማምከን ክፋት ነው። ማርጀት የምፈልገው ለዚህ ነው። የማወራው የምናገረው ብዙ አለኝ። በእውነት ሚዛን ተመዝኑ በሐቅ ጎዳና ተበጥሮ ኩልል ያለ እውነት ስለምሻ ነው ማርጀትን የመረጥኩት። ነገ ወይንም ከነገ ወዲያ ልሞት እችላለሁ። እውነቱን ሳልናገር ሞት ቀደመኝ ብዬ አልቆጭም። ከሞት በኋላም ቁጭት ከተገኘ ዛሬ የምናገረው እውነት ብናገረው እውነትነቱ የኔ ብቻ ሆኖ ነው የሚቀረው። እውነትነቱ የሁላችንም እንዲሆን ማርጀቴን መጠበቅ አለብኝ። የምፈልገው ይሄን ነው። ዛሬ ከሰልፈኛው መሃል ነጥለውኛል። ብናገር እውነት የኔ ብቻ ሆና ትቀራለች። ቆይ ለመሆኑ ማን ነው ከሰልፉ ያወጣኝ? ማን ነበር ከጎዳናው ያራቀኝ? አትችልም ብሎ ከማህበሩ ያገለለኝ ማን ነው? ማን ነው ከሰልፈኛው መሃል ነጥሎ እኔም ብቻ ከጎን ያስቀረኝ ከመደዳው የለየኝ? ሰማዩን ቧጥጬ ደመና ይዤ መምጣት እየቻልኩ አትችልም አሉ። ከውቅያኖሱ ጠልቄ የወረወሯትን ጠጠር ይዤ መምጣት እየቻልኩ አትችልም አሉ። ክንፌ ጥላ ሆኗቸው ከፀሐዩ ንዳድ በጋረድኩ ቅንነት ያይሉ ፀሐያችንን ብርሃናችንን ጋርዶ በጽልመት አስቀረን ብለው አማረሩኝ። እንዲህ ሆኜ ነው እሱ እኮ ሰው አይደለም የተባልኩት። ሰው ሆኜ የሌላ ሰው ስጋ ደርብ ስባል እንዴት ይሆንልኛል? ቢሆንልኝስ እንዴት ብዬ? ግን ለምን ከሰልፉ ነጠሉኝ? መዝሙራቸውን ስላልዘመርኩ? ግነታቸውን ስላላራገብኩ? የቤታቸው ቀኖና በእኔ ቤት ሕግ ስላልሆነ? ታዲያ ምን ነበር? ቁርአንስ ቢሆን ከእርግቦች መሃል ለምን ነጠሉት? በተላከበት ስለቀረ? ስንቱ በተላከበት ቀርቷል? መዝሙራቸውን ስላልዘመረ ነው? በቁልምጫ ሲጠራሩ እኔንስ በተዘዋዋሪ ማራቃቸው አልነበር? ልጥራስ ቢሉኝ የእኔ ስም ለቁልምጫ መቼ ሆነና? ቢሆንም ግን እንዲህ እያሉ ነበር ያገለሉኝ፣ ከማኅበሩ ያስወጡኝ፣ ከሰልፉ የነጠሉኝ። ሳልናገር ብሞት በቃ ሞትኩኝ ነው። የሚጨምረውም የሚቀንሰውም ነገር የለም። ሞት አያስፈራኝም። በጠባቧ መስኮት የሚገባው ጭላንጭል ትዝታ ነው የሚያስፈራኝ። ወደ ኋላ የሚጎትተኝ ባቡር ነፍሴን ያስጨንቀዋል። መልኬን እንደማልወደው ሁሉ ስሜንም አልወደውም። ስሜ የልጅነት ትዝታዬን ያጭርብኛል። ልጅነቴን አምድሬ እንድጠላው ሆኜን ያደግኩት። ተማሪ ያለው ከኔ ጋር በአንድ ወንበር መቀመጥ የሚፈልግ ተማሪ አልነበረም። በህብረት የሚሰራ ስራ እንኳን ሲኖር ሁሉም ተመራርጠው ካለቁ በኋላ ብቻዬን እቀራለሁ። መምህሩም በግድ አንዱ ጋር ያስገባኛል። ተማሪዎቹም ይጠየፉኛል። ይሄ ሁሉ ሲሆን ግን የኔ ስህተት አልነበረም። ምናልባት ያ መከረኛው የአርባ ቀን እድሌ ይሆናል። በልጅነቴ የነበሩት ነገሮች በሙሉ እድገቴም ላይ አልተለዩኝም። በሄድኩበት ሁሉ እግርግሬን እየተከተሉ አሉ። የነቃሁት ሁሉም ከተበለሻሸ በኋላ ነው። ብርቱካን ምን እንደምሰራ አታውቅም፣ አትጠይቀኝም። ገንዘብ ከየት ነው የምታመጣው አትለኝም። ቤት ተከራይተን እንኑር ያለችኝ ምሽት ከቤቷ እንደወጣሁ በራፏ ላይ ወደ ሰማይ አንጋጥጬ ቆሜ ቀረው። ያን ዕለት አፌን ደምደም አላለኝም፣ ምሬትም ውስጡ የለም። የበላሁት ቀይ ወጥ ምናልባት ስሜቱን አጥፍቶት ይሆናል። ከዛም ቀስ እያልኩ ወደ ቤቴ ማስገም ጀመርኩ። እንደሷ ቤት በችፑድ የተከፈለች ባትሆንም የእኔም ቤት ዘው ተብሎ የሚገባባት ነች። አንድ ክፍል፣ አንድ በርና አንድ መስኮት ያላት የወንደላጤ ቤት። እንደ ዱብዳ ድንገት ካፏ ያመለጣት እንመርመር ማለቷ ወልደን እንክበድ ለማለት ይሆናል ነው። የማይጠገኑ የቅስም ስብራቶቻችንን የሚያሽልን ምናልባትም የሚያሽለን የኔና ያንተን ቅይጥ ፍጡር እንፍጠር እያለችኝ ነው። ስብራቴና ስብራቷ ቢሻልን የኔን ቀን ሰራተኝነት የእሷን የሌት መሆን ገርስሶ አይጥልልንም።
مولد سمن لما استراتنو لراسي متلاو سميجي سمين يسترال لنيال بيي بولد ينينو نتو تشلو حاسة تادر قبيني موي ني راسي الممرمر نيم ياسفرانجي تيناي ممرمر ويدلم لبرتو كان يلتن جروع لهون اللا تشلن لهنجي للج بلوم للج لجيمي ترفكرس سمم هنا تاريكي اللينيم سارج ماوراتي مفرلقاتشو بزو بزو نتوش كرساي هونو نگر يشت كوتنا ياشاشات كوت سيمينتو شي بيگنبا كدنگاي نتي ميال فكرساي دلم لياوم يبالا ابتوش دنگاي لاني منيم ماي دلم بما قستو عمشاش لاي اندلم عدي موك بلوين بيتوا سهيد بروه ترقم بلو تزاقتوال باوستي ولي غربب بلوين ميتبك انيمبر زاري منزقاو يالك لكن دبيتي لكف توصل عليك كفت علي مانكو عقوات نور مسلو تسمعي انديت بيينو ولي ماتا ماتا سوو بيين مقابابتن بري مانكو عقواو اندقنا لكف توصل انبي علي كفاتين جانشي عالقوات دمزين كفادر قي سوالة اوك تملي سهولانا عالي تشين كوست اياك عصتج من عين السو تلك سونو ويس اندني ترا سو ريت ريت يالين مريت مريتون يايو ودا بيتي مقواز جمركو قماش منقد سالدرس علاس چالينيم ودا برتوكان بيت تملسكو يماك اونا يلمدكوت غرب برواتا بكين غرب بوبر قبا واك قبا يالا انين بيتشا يميقا بزي مسلين ببر لكاس يهي غرب بر كلونم نه میگابزو یهنن سالاو کارچه نو ویس راسین زنگوادرگی کمراراو لجنتی اسکا دم راکه مواتو کاته درس یم مالاو کو تملس یم میلی نگر آله زاو بیه گپاو چه ماین اولو که آلگاولای زفن دار کو کاماگانه بر سلاد وی من میاسک آنایلم کو سراینو سناک ویت لعیم میشی عليتشين يتفلق اللي قتشنا يتشكورو ممج ملسينم سات تطبق اتقبي متا اتبقا قفتشين عالقاو لايوتن يلما داتشن النقر انكواس انجرس داقم انمرمر يمي لوقال كافو عملتات ينيم مشتا كافي عملتين ለዳመት አጩ ከልባ መሰግናለሁ ቪዲዮው ላይክ ማድረግና ለወዳጆቹ ማጋራት አስተያየቱን ኮሜንት ላይ ማስቀመጥ እንዲሁም አዲስ ከሆኑ Subscribe ማድረግ አይርሱ ሰላም